ቅድም እንግዲህ የተለያዩ ፕሮጀክቶችን አይተናል የፕሮጀክት ምሳሌዎችን አሁን የሚቀጥለው ስቴፕ ምንድነው የሚሆነው ራሳችን ፕሮጀክቶችን መፍጠር ነው የሚሆነው ስለዚህ ምንድነው ማለት ነው ማይክሮሶፍት ፕሮጀክትን እንከፍታለን ማለት ነው ፕሮጀክትስ ኦን ማይክሮሶፍት ኦፊስ ፕሮጀክትን የምንከፍትባቸው ሁለት አይነት መንገዶች አሉ የመጀመሪያው መንገድ ስታርት ውስጥ እንሄዳለን ፕሮግራምስ ውስጥ ከዛ ማይክሮሶፍት ኦፊስ ውስጥ ከዛ ማይክሮሶፍት ኦፊስ ፕሮጀክት 2003 ደብል ክሊክ እናደርጋለን ከዛ አዲስ ማይክሮሶፍት ፕሮጀክት ከፈትን ማለት ነው ይሄንን ድጋሚ ደግሞ አለው እቺ ልዝጋት ስታርት ውስጥ እንሄዳለን ፕሮግራምስ ውስጥ ማይክሮሶፍት ኦፊስ ከዛ ማይክሮሶፍት ኦፊስ ፕሮጀክት 2003 ከዛ ደብል ክሊክ እናደርጋለን እዚህ ጋር እንደምናያት ግን ማይክሮሶፍት ፕሮጀክት 2003 ነው ያለችው የተለያዩ ቨርዥኖች ሊኖሩ ይችላሉ 2002 2000 even 98 ቨርዥኖች ልክ እንደ ማይክሮሶፍት ወርድ 2000 ወርድ 2003 እንደሚባሉት ይሄም የተለያዩ ቨርዥኖች ስላሉት እና አሁን እየተጠቀምንበት ያለው ደግሞ ኦፊስ ፕሮጀክት 2003 ነው ይሄንን ደብል ክሊክ እናደርጋለን ሌላው መንገድ ደግሞ ብዙ ጊዜ ሶፍትዌሮች ስንጭን አፕሊኬሽኖች ስንጭን ሾርት ከቶች ዴስክቶፓችን ላይ ቢኖሩ ጥሩ ነው እና ሾርት ከት እዚህ ጋር ያስቀምጥነው አለ ስንጭነው ሾርት ከት ዴስክቶፓችን ላይ ያስቀምጠናል ይሄንን በቀላሉ ደብል ክሊክ በማድረግ ቅድም ይሄንን መንገድ በሙሉ ያን ስቴፕ በሙሉ ቀርፈን ባጭሩ ሾርት ከት ማለት ያው አቋራጭ መንገድ እንደማለት ነው በአቋራጭ ባጭሩ ከፈተን ማለት ነው ስለዚህ ማይክሮሶፍት ኦፊስ ፕሮጀክትን ከፈትን ክሬት አደረገን ማለት ነው አሁን ይሄን ፕሮጀክት ሴቭ እናድርገው የት ሴቭ እናድርገው ለምሳሌ ዴስክቶፕ ላይ ከዛ አዲስ ፋይል እንፍጠርበትና ለምሳሌ እኛ መስራት የምንፈልገው ወይንም የፕሮጀክታችን ስም የሃውስ ፕሮጀክት ነምበር ሃውስ ፕሮጀክት ከዛ ኦኬ ስለዚህ ሃውስ ፕሮጀክት የሚባል አንድ ፕሮጀክት ፈጠረን ማለት ነው